ሜትር ታክሲ አሽከርካሪነት የተሰማራ ወጣት በስራ ላይ እየደረሰብን ነው ያለው ጥቃትና ስጋት ከአቅም በላይ እንደሆነባቸው ነው የሚናገረው። ያው እንግዲህ ሰው ተቀጥሮም ተከራይቶም በእዳም ገዝቶ መኪና በተለያዩ መንገዶችን ግን ይህንን ስራ ይቀላቀላል። ስራውን በሚሰራበት ጊዜ ከአንድ ቦታ ወደ ሌላ ቦታ በምናጓጉዝበት ጊዜ በጣም የተለያዩ አይነት ጥቃቶች ይፈጸሙብናል። ማለት ከስርቆት፣ ከዘረፋ፣ ከህይወት ማጣት ጭምር ማለት ነው። እና በተለይ ሁለት ሰው ሶስት ሰው ሲሆንብህ መቼ ምን አረጉኝ እያልክ ነው። እና ስታሽከረክርም ለሌላ አደጋ ራሱ ልትዳረግበት የምትችልበት ሁኔታ ያጋጥማል። በሜትር ታክሲ አሽከርካሪዎችና ተሳፋሪዎች ላይ የሚደርሰው ጥቃትና ዘረፋን አነሳን እንጂ በመዲናዋ በማንኛውም ነዋሪ ላይ በየትኛውም አጋጣሚ ዓላማው ዝርፊያ የሆነ ህይወትን እስከ መንጠቅ የሚያደርስ ወንጀል ሲፈጸም መስማት እየተለመደ መጥቷል። ይህ እየተባባሰ የመጣው የአደባባይ ወንጀል በተለይ በሀገሪቱ ውስጥ ባለፉት ጥቂት ዓመታት የተከሰተው አለመረጋጋት፣ ከተለያዩ አካባቢዎች ወደ መዲናይቱ የሚደረገው ፍልሰት እጅጉን መጨመሩ አንዱ ማሳያ ሊሆን ይችላል። ነገር ግን በሀገሪቱ በተለይ በከተሞች አካባቢ እየተንሰራፋ የመጣው ድህነትና ስራ አጥነት ችግሩን ከድጡ ወደ ማጡ ስለማድረጉ በጉዳዩ ላይ ሀሳቡን ያካፈለን ወጣት ይናገራል። ችግሩ የተባባሰው አንደኛ ያው የስራ አጥ ብዛት መኖሩ እና ሰዎች በብዛት ወደ ዝርፊያ፣ ወደ ሌብነት እና ወደ ውንብድና እየተሸጋገሩ እንደሆነ ያሳየናል። አንደኛ። ሁለተኛ ደግሞ አንዴ የሰረቀ ሰው አንዴ የወሰደ ሰው ተመልሶ ስለማያዝ በቁጥጥር ስር ስለማይውል ወይም ደግሞ የህግ የበላይነት ስለማይሰፍን ማምለጥ ስለሚችል ሌላውም ያንን ፈለግ እየተከተለ እየገቡ እንደ ቢዝነስ አድርገው እንደ ስራ ዘርፍ አድርገው ነው በብዛት እንግዲህ ተደራጅተው ይህንን ስራ የሚሰሩት የሚል ግምት አለኝ። በየዕለቱ ከመዲናዋ ነዋሪ የሚሰማውና የሚታየው የአደባባይ ውንብድና መልኩ ብዙ ነው። በከተማዋ እየተፈጸሙ ነው በተባሉ ወንጀሎችና ወንጀለኞችን በቁጥጥር ስር ለማዋል እየተደረጉ ያሉ ጥረቶችን ፖሊስ ቢነግረን ብለን ወደ የከተማዋ የፖሊስ ኮሚሽን ህዝብ ግንኙነት ኃላፊ በተደጋጋሚ በእጅ ስልካቸው ላይ ብንደውልም ልናገኛቸው አልቻልንም። ነገር ግን የአዲስ አበባ ከተማ አስተዳደር ጸጥታ ቢሮ ኃላፊ ዶክተር ቀና ያደታ በከተማዋ እየተስፋፋ ነው የተባለውን የወንጀል ድርጊት የከተማዋን ገጽታ ለማበላሸት የሚፈልጉ ሰዎች ሀሳብ እንደሆነ ነው የነገሩን። አዲስ አበባ ከተማ በአጠቃላይ በጣም ሰላማዊ ነው ተብሎ ሊወሰድ የሚችል ነገር ነው። አንዳንድ የአዲስ አበባን ኢሜጅ በአጠቃላይ ለማበላሸት የሚፈልጉ ኃይሎች እንደሚያቀርቡት ነገር አይደለም። ከተማው በጠቅላላ ዝም ብሎ ከፋክት በላይ አዲስ አበባ ሰላም እንደሌላት፣ ስርቆት፣ ደረቅ ወንጀል፣ ዘረፋ እንደበዛ አይነት ነገር አድርጎ የሚያቀርቡ ኃይሎችና ግለሰቦች አሉ። ይሄ ትክክል አይደለም። በመጀመሪያ ደረጃ መታወቅ ያለበት ማለት ነው። እስካሁኑ በነዋሪው ላይ ሰቆቃ ያደረሱ ወንጀሎችን በተመለከተም አልፎ አልፎ የሚከሰት ችግር እንደሆነ ነው ዶክተር ቀና የሚናገሩት። ነገር ግን አልፎ አልፎ ያው አንዳንድ የሚታዩ ወንጀሎች የሚፈጸሙ ይኖራሉ። ለምሳሌ አሁን እንዳልከው በጣም ሬር ኬዝ ራይድ ላይ ዝም ብለው ተሳፋሪ መስለው ወጥቶ አንዳንድ ወንጀል የሚፈጽሙ ኃይሎች አሉ። እነሱ ደግሞ በቁጥጥር ስር እየዋሉ ነው ያሉት። በጣም በጣም ሬር በሆነ መንገድ ነው ይሄ። አሁን ባለፈው ሳምንት አንድ ሁለት ጊዜ ታይቷል። ከዛ ውጭ ከተማ ሙሉ በሙሉ ሰላም ነው ብለን መውሰድ የምንችል ነገር ነው። የአዲስ አበባ ከተማ የጸጥታው ኃላፊ ይህን ቢሉም በእርግጥ በከተማዋ ያለው ተጨባጭ ሁኔታ ይህ ነው ወይ ብለን ሌሎች ነዋሪዎችን ጠይቀናል። እውነት ለመናገር ይሄ በሰፈር ላይ ያሉ እንደው በቡድን ተደራጅተው የሚዘርፉ ወረበሎች፣ ጉልበተኞች ጉዳይ አሁን በጣም አዲስ አበባ ላይ አሳሳቢ ደረጃ ደርሷል። እዚሁ በግልጽ በከተማ እንደው ቦሌ አካባቢ እንኳን ብዙ እንቅስቃሴ ያለበት አካባቢ እንኳን ብታይ በቀን በአራት ሰዓት በሶስት ሰዓት በማታ በምን ሳይባል ሰዎች በግልጽ የሚዘረፉበት የሚደበደቡበት ምናምን እየሆነ መጥቷል እና ግራ ነው የሚገባ ለማን እንደምትናገር። ለፖሊስም ስትናገር ሌባው ይያዛል፣ እቃ ይያዛል፣ እቃ ተይዞ ኤግዚቢት ይባላል። ከዛ አንተ ራስህ ለወራት ምናምን የምትንከራተትበት ጊዜ ሁኔታ ይፈጠራል። ሌባው ይለቀቃል። በመሀል ብዙ ነገር ነው የሚፈጠረው። ለህይወት ትፈራለህ። ወደቅን። እንደገና ውድቄ ሲመታኝ ነበረ። ከዛ በኋላ ስልኬን ወሰደው። ወስደውት ሁለት ናቸው ሮጡ።
ያያቸው ሚስተር ሰውም ነበር። ያው በህግ የተያዘ ጉዳይ ነው። ተይዘዋል ተጠርጣሪዎቹ። አሁን ህክምና ላይ ነው ያለሁት። እየተመላለስኩ ነው። ቀኙና ግራ ይላል። ይሄ በቡጤ የመቱት የእብጠት አይነት አብጦ ደም ቋጥሮ ነው ያለው እና ከባድ ነው በአጠቃላይ አዲስ አበባ ላይ ያለው። ከዚህ ጋር በተያያዘ እንደውም በቅርቡ ያክስቴ ልጅ መኪናውን በጥይት አስፈራርተው መኪናውን ቀምተውት ነበር። እንደ እግዚአብሔር ፍቃዱ ነው ግን ሌባው ሊያዙ መኪናው ሊመለስ ይችላል። ይሄ ነው ያለው እኔ ጋር። በመዲናዋ አዲስ አበባ የሚደርሰውን የአደባባይ ውንብድና የደረሰበት ያውቀዋል። ዋናው ጉዳይ ግን የችግሩ ደረጃ የሚድበሰበት ሳይሆን ይልቁኑ ለመከላከል ብርቱ ጥረት የሚጠይቅ ነው። ኑሯቸውን ለማሸነፍ ወጥተው በዚያው የቀሩት የነ ሳላዲን ሐሰን ደም ዛሬም ይጮኋል። ከድህነት ለመውጣት አሊያም ኑሯቸውን ለማሸነፍ ጥሪታቸውን አሟጠውም በብድር የገዙትን ንብረቶቻቸውን በወሮ በሎች ተነጥቀው የውሃ ሽታ ሆኖ አካባቢ ተወልዶ ያደገም በተለይ ለወላጆቹ ተስፋ የነበረ ለግላጋ ወጣት ነበረም። ነገን በዛሬ ልፋታቸው ሊገነቡ ከሚታትሩ የመዲናዋ ወጣቶች አንዱም ነበረ። አባትን ከጫማ ሰፊነት፣ እናትን ከጉሊት ሐሩርና ቁር ሊያሳርፍ እንቅልፉን አጥቶ ድካሙን ዋጥ አድርጎ ይተጋ የነበረ በመንደሩም ሆነ በጓደኞቹ ዘንድ በመልካም ስብዕናው ይወደድ የነበረው ወጣት እንዲህ እንደ ዋዛ ከቤት ወጥቶ ይቀራል ብሎ የገመተ አልነበረም። ሐምሌ 12 ቀን 2014 ዓ.ም ዕለተ ማክሰኞ ለሳላዲን ሐሰን በዚች ምድር ላይ የመጨረሻ ቀኑ ነበረች። የአራት ዓመት ታናሹ ሰሚራ ሐሰን የቤተሰቡ ምሰሶ ስለነበረው ታላቅ ወንድሟ ህልፈት ስትናገር ያ ምስኪን ቤተሰብ ምን እንደጎደለበት መገመት ከቶውኑ አያዳግትም። ለስራ ብሎ ወጥቶ ነው ቀዘው ገደሉት። ጠዋት ነበር የወጣው 4 ሰዓት ላይ 10 ሰዓት ላይ ምናምን ጥሪ ደርሶት ነበረ። እሱም ከሰራው በኋላ 11 ሰዓት ላይ ነው ሬሳ የተገኘው ወደ ገርጂ አካባቢ። ሳላዲን 23 ዓመትን ጨርሶ አሁን 24 ዓመት ሆን። የእኔ ታላቅ ነው፣ 4 ዓመት ይበልጠኛል። መኪና በማጠብ ነበረ 300,000 ብር አጠራቅሞ በቃ እግሩ ምናምን ወገሙ ሲያማው እናቴ አልቻልኩም በቃ ከዚህ በኋላ እንበደር ና እንግዛ ምናምን አላት። በእናቴ ነው ሁሉ ነገር የተበደረው ምናምን እና 7 ወር መኪናው ከተነሳ 200,000 ብር እንደቆጠበ ነው ገና የገደሉት። ይህ ለግላጋ ወጣት ደረስኩላችሁ ለሚላቸውና እጅጉን ይሳሳላቸው የነበረውን ወላጆቹን ለመሪር ሐዘን ዳርጎ ለቀሪ የሕይወት ዘመናቸው የልብ ስብራት ሆኖባቸዋል። ወጣቱ በተገደለበት ዕለት እናትና የሚወዳት ታናሽ እህቱ ሰሚራ ለወትሮ ከስራ መልስ መኪናውን በሚያቆምበት ስፍራ እስከ እኩለ ሌሊት በዚያ የአዲስ አበባ የሌሊት ብርድ ተቆራምደው ሲጠብቁ መቆየታቸው በእርግጥ ይህ ቤተሰብ አንድ ሰው ብቻ እንዳልጎደለበት አፍ ሞልቶ መናገር ይቻላል። ሰን ሰባት አካባቢ ላይ እናቴ ደውይለታለችኝ እና መደወል ጀመርኩኝ። ስልክ ዝግ ነው። ከዛ ለእሷ ላለመጨናነቅ ብዬ ውጭ ወጥቼ እስከ 3 ሰዓት ነው ሞከርኩለት። ከዛ እሷ ማወቀት። ከዛ ላ ውጭ ፓርኪንግ እናደረግበት ጋር ቁጭ ብለን መጠበቅ ጀመርን። አልመጣም። ሳላዲን ሐሰን በተገደለበት ዕለት ሀገር ሰላም ብሎ እንደ ወትሮ ሁሉ የሜትር ታክሲ አገልግሎት ለመስጠት ነበር ከቤት የወጣው። በዕለቱ ለመጨረሻ ጊዜ የተደወለበት ደግሞ ገርጂ 24 ተብሎ የሚታወቀው አካባቢም ሆነም። ሰላማዊ የአገልግሎት ጥያቄ የመሰለው የስልክ ጥሪ ግን ድንገት ሩቅ አሳቢውን ወጣት ወደ ሞት መንገድ መራው። ይህ አዲስ አበባ ከተማ ነዋሪን ያሳዘነና ያስቆጣ ምናልባትም ነግበን ያሰኘ የጠራራ ፀሐይ ወንጀል የመዲናዋን የጸጥታ ሁኔታ ከመፈታትን አልፎ ብርቱ የደህንነት ጥያቄ ያስነሳ ድርጊት ሆኖ አልፏል። የወንጀሉ አስከፊነት ደግሞ የወጣቱ በጠራራ ፀሐይ በአደባባይ መገደል ብቻ አልነበረም። ይልቁኑ ገዳዮች ወጣቱ ያሽከረክራት የነበረችውን ተሽከርካሪ ይዘው መሰወራቸውም ጭምር እንጂ። በአዲስ አበባ ከተማ መሰል የግድያም ሆነ አካላዊ ጉዳትን የሚያስከትሉ የዝርፊያ ጥቃቶች የሚፈጸሙት ለወትሮ ጨለማን ተገን በማድረግ እንደነበር የወንጀሉ ሰለባ የሆኑ ሰዎች በተለያዩ የመገናኛ ብዙሃን ላይ ሲናገሩ ይሰማል። አሁን ያ እየተቀየረ ስለመምጣቱ ደግሞ እንዲሁ በዕለት ተዕለት እንቅስቃሴዎች ላይ የሚታዩና የሚሰሙ የውንብድና ተግባራት ማሳያ ሆነዋል። በዚህ ዓመት ብቻ እንደ ሳላዲን ሐሰን ሁሉ ለፍተው ሕይወታቸውን ለመቀየር ደፋ ቀና እያሉ የተገደሉ የታክሲ አሽከርካሪዎች ቁጥር 6 መድረሱን የሜትር ታክሲ አሽከርካሪዎች ማኅበር አባላት በአሽከርካሪዎች ላይ እየደረሰ ነው ያሉትን ጥቃት ለመቃወም አደባባይ በወጡበት አጋጣሚ ተናግረዋል። በእርግጥ
ይህን ቁጥር ከከተማዋ ፖሊስ ለማጣራት በተደጋጋሚ ስልክ ብንደውልም ስልክ ባለማንሳታቸው ማረጋገጫ አላገኘንለትም። የሆነ ሆኖ የታክሲ አሽከርካሪዎችም ሆኑ የተቀረው የከተማዋ ነዋሪ ለመሰል ወንጀል መጋለጡ ግን ማስተባበል እንደማይቻል ያነጋገርናቸው የከተማዋ ነዋሪዎች ሐሳባቸውን አጋርተውናል። የወንጀሉ ሰለባዎች ሁሉም የየራሳቸው ታሪክ አላቸው። የሚያመሳስላቸው ነገር ግን በስራቸው ላይ ያሉ አሊያም ለአገልግሎት በተጠሩበት አጋጣሚ የወንጀል ሰለባ መሆናቸው ብቻ ነው። ሌሎች በርካቶች የሥራ አጋሮቻቸው ከአካል ጉዳት እስከ ተሽከርካሪ መነጠቅ ገንዘብ ዝርፊያ እንደሚፈጸምባቸውም በየዕለቱ የሚሰሙ ጉዳዮች ሆነዋል። ከተማዋ ያለባትን